እሳትና ውሃ እሳትና ውሃ ገኛ ሰለባ ሆና እንዳማሩ አይሞቱ የሚለው የሀገራችን ቢል ደርሶባት በተወለደች በ49 አመቷ ከዚህ ዓለም የማለፏ ነገር በሰበር ዜናነት ሲሰማ ከፍ ያለ መደናገጥን የፈጠረ ክፉ መርዶ ነበር። ዓለም በዝነኛዋ ሞት ዳር እስከ ዳር አዘነ። የዝነኛዋን ሞት የመገኘት ዜናም በትኩስ ወሬነት ተቀባበለው። ዜናው እኛ ሀገርም ድረስ ዘልቆ በመግባት ከመዲናችን አዲስ አበባ አልፎ ከሁሉ አመዲና ደሴ ከተማ ከደረሰ በኋላም እንደ ተረት የሚወራና ዘመን አልፎ የሚነገር ሁነትን ፈጥሮ አልፏል። ወሎ በተፈጥሮ ሁነትና ሁኔታዎች ጋር ያይዞ ወግ መጠረቅ የተካነበት ነውና በዚህ ዘመን የገጠመውንም ወግ ያሳመረ አጃይብ እያለ ካፋፍ መቀባበሉ የሚነገርለታል። ነገሩ እንዲህ ነው። የዊትኒ ሂውስተን ሞት መርዶ ከሀገሩ የትየለሌ ርቀት ርቆ ደሴ ደርሶ የከተማዋ አፍቃሪ ሙዚቃ ወጣቶች ተሰብስበው ጉድ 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 ይባልላታል። ማል ደሴ አራዳ ሰብስብ ብለው ኮድ አሜሪካ የተሰማውን የዊትኒ ሂውስተንን ሞት ዜና በግርምት ይቀባበሉታል። እናም አንዱ ከፍ ባለ ያድናቆት ስሜት ተነስቶ እናንተ ሰማችሁ? ዊትኒ ሂውስተን እኮ ሞተች አሉ ሲል ሌላው ወሬውን ገና የሰማው እጁን ለመሐላ ማረጋገጫነት እየዘረጋ አረ እስቲ ሙበልኝ ምን አገኛበት እናትህ ሲል ሌላው ደግሞ ቀበል አድርጎ አንተ እውነትህን ነው? ምን ታሾፋለ? እርግጠኛ ነህ? ምን አገኛት? ወይኔ ዊትኒዬ እያለ የቅርብ ዘመድ እንደሞተበት ራሱን ይዞ በሐዘን ሲያቀረቅር ሌላው ተነስቶ አንተ ቆይ አፕሪል ዘፉል ነው ምናምን የሚሉት እንደሆነ አጣርተሃል? ሲል ዜናውን ያመጣው ዘመነኛ መሳይ በአንተ ቤታው ከሞታል ፋራነ እንዴ? አሁን እኮ በእነሱ ፌብሩዋሪ ነው። የውሸት ቀን ከየት ይመጣል? ከእነሱም አፕሪል ነው በእኛ መጋቢት ይለዋል። እንዴ ምን አባቴ ላርግ ብለህ ነው? እንዴት ዊትኒ ሞተች ሲባል ምን? ወጣቶቹ እየተቀባበሉ መሰለኝና መላምት የተቀላቀለበትን የሐዘን ወሬ ሲያጧጡፉ ካጠገባቸው እንዳልባሌ ተቀምጦ ያነሱ ይጥሉ የነበረውን የሞት መርዶ ዝም ብሎ ሲያዳምጥ የነበረና ለትካሩ ወደ አራዳ ብቅ ያለ የገራዶ ሰው የሚሰማው ነገር ግራ ቢገባውና እኔም አላውቀው ምን ያለ ትልቅ ሰው ቢሞት ይሆን በሚል ግርታ ፈራ ተባያለ። ዘመዶቼ ያው በሞቴ ማን ነው እሱ ማሙቶ ነው እንዲያዘናችሁ ብሎ ይጠይቃል። ይሄኔ የዜናው ባለቤት ነኝ ባዩ ዘመነኛ ካፉ ቀበል አድርጎ ባካታውቃትም ዊትኒ ሂውስተን የምትባል እንዴት ያለች የፈረንጅ ዘፋኝ ናት የሞተችው ምስኪን ሲለው የገራዶ ሰው ተናጋሪውን በተቀመጠበት አሻቅቦ እየተመለከተው በቀኝ እጁ ደረቱን ባዘኔታ ደቃ ደቃ እያደረገ መዋ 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 እኔን ይሄ ሁሉ አዘናችሁ ያውም ለማታውቋት ለፈረንጅ ዘፋኝ ኑሯል እኔስ ለእናንተ አዘንኩ ሲል አንደኛው ወጣት በንቀት እየገረመመው አይፈረድብም አንተም ብታውቃት ዱላን ይዘየ እየባስነካው ሲለው የገራዶ ሰው ዱላውን መርኮዝ ብሎ ከመቀመጫው አፈፍ ብሎ በመነሳት ማ እኔ መርዋ ለፈረንጅ ዘፋኝ እየየልል ረት ያልፍም አይነካኝ አንተው ራ እንዴት ያለ ነገር ነው እንዲያው ተሆነሱንና ዋቸትን ስሟ ማናልካ ዘመዴ አለው በመገረም በአይኑ ቂጥ እየተመለከተው ዊትኒ አለ በኩራት ጉረኛው ከተሜ ዊትኒ ይሁን ግን እንዲያው ወንድሞቼ አውፍ በሉኝና እኔ መቼም ባላገር ነኝ እርፍ አዋዶ መሬት ተመግመስ የዘለለ ብላት የሌለኝ ዶኢፍ ታጠፋው ተሳትኳ አትያዙብኝ እንዲያው ግና እናንተሳ መሆናችሁ ነው ዘመዶች በደህናችሁ ነው ማለት አለ ዋናው ባለወሬ አሃ
እነሱ አንዲ ሀልበላችሁ ቦታ ያከካችሁ በሰው ዛር ታጓራላችሁሳ ምን ይያላችሁ ነው ሆናችሁ አለ ወንድሞቼ ብሎ ለንግግሩ ፋታ ሰጥቶ አንድ ባንድ ሲገርመማቸው ከወጣቶቹ አንዱ በመገረም አ ምን ይያልክ ነው ወንድሜዋ ለቦታ ገብተቱ ጋልከሳ ሲለው አሻ እነሱ ግማላልኩም እንደው ያጅበይ ነው ምን ነው የሚያጅብህ ወገኛ አንኳን ሲሩቅ አገሯ ቱኒን ድምጠሸጋይቱ ዚነት መሐባስ ሙታይል እንዴ ወንድሞች እንዴት ያለ ነገር ነው የራሳችሁ ነው ጥያሳረራችሁ የሰውጥ ማማሰለም ነው ብላችሁ ነው ርግ አለና ትከሻውን በወሎ ምት ቀስ አርጎ መታመታ ያረገ እንዲያው ከምበል እንዲያው ደፋ አልጭምው እኔ ብትኖር በዛ ሸጋ ድምጧ እኔን ከምበል እኔ እንዲያፋ የሰውጣ አቃናለ አንተ የተደፋ አለቻችሁ ብሎ ፊቱን ወደ መንገዱ ያዞረ እማዋ እማዋ ዝነት ማባዋ አይ ለማ መንበትል ዝነት ማባን የሚያል ለኛ ተት መጥቶ አንተው ቤተስኪያን ሳሚ ተሩቅ ይመጣል አሉ መምሬ ይልቅሉ ተንተውና ወዲ ልብህ ወዲ ጅስም ተበልከት አከላት ይህናል ብሎ ዱላውን ተከሻና ተከሻው ላይ አድርጎ የዝነት ማባን ከምበል ደፋ የሚለው ሙዚቃ ያፋጨ ኩልኩል ወደ ሰኞ ገበያ መንገድ ከሰገሰ የሚሆነውን ሁሉ ባሻገር ቆሞ አገጩን በቀኝ እጁ ተደግፎ ሲታዘብ የነበረው የህግ ባለሙያውና ገጣሚው መንግስቱ ዘገየ ጃኖ ራሱን ባዘኔታ ነቅነቅ አድርጎ ጎልቶ ከመታየው በራው ስር የፊቱን ግማሽ የሞላውን ጢሙን በቀኝ እጁ ሞጀክ ላግ አድርጎ በልቡ ሸጋይቱ በርግጥም ሸጋ እንደነበረች ለጋጎቹ ዛሬ መሰከሩላት አቅ ነው አቦ ነፍሲ ማሬ ሸሙ አባልጅ የወርከና ዳርን ኮይ የጦሳ ስር ማድዘነብ ዝነት ማባዋ ነፍሲ ማ እያለ በውስጡ ከሷ ጋር እየተንሾካሾከና ያልጎመጎመ ከጠበቃ ቦርሳው ውስጥ ሌጣ አሉክ መዝርጦ በርከክ ብሎ ቦርሳውን አስደግፎ በገራዶው ጉብል ንሸጣ መወድሰ ዝነት ስንኞቹን እንዲህ እያለ በብዕርምባው ዘረከፋቸው የገራዶ ዳር ጠጅ ሳር የጀሜ ስር አበባ የቦርከና ጅረታሪቲ የጦሳ ስር ድርብ ካባ አይም ኩል ባይኔ ፍልክልክ አጃይብ ነው ነገርሽ መየዚነት ሙሐባ ከዱበርቲው ስር ነው አሉ ያንቺው ዜማ ፍልቀቱ ከግሸን አምባሰል ዳር ነው የዜማሽ ድምድም ውበቱ ሆጤ ሜዳ ላይ ነው አሉ የዚያን ጉርጉሮሽ ቅኝቱ አዟ ገደል ጥግ ነው የድምጥሽ ዱባ ጉልበቱ መሆኑ ገባኝ አንቺ ልጅ ቀለምሽ የተሰራበት የወሎ ሕያው ሰውነት ተሰርቶ ካለቀበቱ የደም ገንቦ ጅስም ላይ እዝነት ከላዩ ሲያበራ ከንጹሕ ሸጋ ገላ ላይ ቅንነት ጎጆ ሲሰራ ለካ ጥበብ ታምረኝት ለደግ ነው የምታድር ለቅን ሰው ነው የምትገራ ጩህ ያለው ሻመት ይጮሃል ከላይ ከሰማይ ካልተቀባ አንድ ጊዜ በዘፈነችው ከሀገር አንጀት የምትገባ የጦሳ ጎራው ምስለኔ ወሎ የኪን ማዕበል እመዬ ዝነት ሙሐባ አለና ለግጥሙ አራት ነጥብን ቸክሎ በቁጭት የጨሰች ነፍሱን በጥበብ ምሳሷ አርፎ ከውስጡ የጋለ ነፍስን በትንፋሹ መነጋግሎ ወደ ጦሳ ጋራ መለስ ፈገግ ብሎ ወደ አረብ ገንዳ ወረደ ቦርሳውን አንጠልጥሎ መገንኔ አለ መንግስቱ ዘገየ ጃኖ and
ساده